እንኳን ደስ አላችሁ በ2016 የትምህርት ዘመን የ8ኛ ክፍል ተማሪዎቻችንን 100% በከፍተኛ ውጤት ማሳለፋችንን ስናበስሮ በደስታ ነው። ስኩል ኦፍ አሜሪካና በኢትዮጵያ ምርጥ ትምህርት በመስጠት ከ10 አመታት በላይ በአዲስ አበባና በአካባቢው ላሉ ብዙ ቤተሰቦች የታመነ ምርጫ ነው። ትምህርት ቤታችን በከተማውና በክፍለ ከተማ ደረጃ ተወዳዳሪ ብቻ ሳይሆን ተሸላሚም ጭምር ነው። ምርጥ የመማሪያ ማህበረሰቦች የእኛ ትብብር መድረክ ለተሟላና ለተሻለ የመማር ልምድ ወሳኝ አካል ነው። ታላላቅ አስተማሪዎች ታላላቅ ተማሪዎችን ያነሳሳሉ። ለዚህም ነው በSOA ውስጥ መምህሮቻችንን እንዴት እንደምናሰለጥንና እንደምንደግፍ በትኩረት የምንከታተለው። ልዩ የማስተማር ብቃትና ልምድ ባላቸው ወጣት መምህራን ዘመኑን በማከለ ጥራት ያለው የመማር ማስተማር ስርዓት የምናገለግላችሁ። አዲስ ቴክኖሎጂዎችን ይበልጥ ቀልጣፋና ተመጣጣኝ ትምህርትና ስልጠና በትምህርት አውድ ውስጥ ለመጠቀም እንሞክራለን። ተማሪዎቻችን የማንበብ ጉጉት እንዲኖራቸው ለማድረግ በጣም አዲስ በጣም ተፈላጊ መጻሕፍቶች ያሉት የትምህርት ቤት ቤተ መጻሕፍት አለን።